ሰላም ጥን ያስጥልኝ የተወደዳችሁና የተከበራችሁ ውዴ ቻናላችን ቤተሰቦች ሰበር ሰበርና አዳዲስ ዜናዎች ዘንመትናል ለተቅዳሜን ከእኛ ጋር እንድታረፍዱ ጋብዘናል ሰብስክራይብ ላይክ ሼር ማድረግ እንዳይዘነጋ በመልሶ ማደራጀቱ ሂደት ምንም አይነት የሚበተን ኃይል የለም የአማራ ክልል መንግስት የአማራ ብሔራዊ ክልላዊ መንግስት በወቅታ የክልል ልዩ ኃይል መልሶ ማደራጀት ጉዳይ በተመለከተ ትላንት ምሽት መግለጫ ሰጥቷል በዚህ መግለጫው የክልል ልዩ ኃይል አባላትን መልሶ የማደራጀቱ ተግባር በሁሉም ክልሎች የሚፈጸም ነው ብሏል ዓላማውም የኢትዮጵያውያን ህልውናን የበለጠ ማበርታት መሆኑንእና የጋራ ግብን ያነገበ ስለመሆኑ ገልጿል ይህ ተግባር በተሟላ ሀገራዊ ጥናት ላይ የተመሰረተ የህዝቦችን አንድነትና ዘላቂ ሰላምን ለማረጋገጥ የተተለመ እንዲሁም የጋራ ኢኮኖሚያዊ ጠቀሜታን እውን ለማድረግ በሁሉም ክልሎች ታምኖበት የተገነባ ወሳኝ ተግባር ነው ሲል ክልሉ አስታውቋል የአማራ ክልል የልዩ ኃይል መልሶ የማደራጀት ወይም የሪፎርም ስራ በሁሉም የፌዴራልና ክልላዊ መንግስታት መሪዎች የጋራ ስምምነትና እንደ አንድ ሀገር አንድ ጠንካራ የፌዴራል የክልል ጸጥታ መዋቅር እንዲኖረን ታስቦ የተለያዩ አማራጮች ለልዩ ልዩ አባላቶች ቀርቦ ኢትዮጵያንና ኢትዮጵያዊነትን በኩር በማድረግ የሚተገብር ሀገር ታሪካዊ ተግባር ነው ሲል አስገንዝቧል ተግባሩ ለሁሉም ክልል የልዩ ኃይል አደረጃጀቶች የሀገር መከላከያ ሰራዊት የፌዴራል የክልል መደበኛ ፖሊስ የፌዴራል የክልል ማረሚያ ቤቶችን ፖሊስ አባል እንዲሆኑ አማራጭ ያቀረበ መሆኑን ክልሉ አመልክቷል ጀነራል አበባው ታደሰ ማብራሪያ ሰጥተዋል ማብራሪያውን እንደሚከተለው እናቀርበዋለን ከሰሜኑ ጦርነት የማይማርና የፈለግኩትን በጉልበት አገኛለሁ የሚል ካለ በሚገባ እናስተምረዋለን የክልል ልዩ ኃይሎችን ትጥቅ ያለ የለም የሚችል ወደ መከላከያና ፖሊሲ ግባ አልን እንጂ ትጥቅ አላልንም እንደውም አሁን ከያዙት መሳሪያ የተሻለ መሳሪያ ምስጣቸዋልን እንጂ ይሄ በሁሉም ክልሎች ላይ ይሰራል አንዱን ክልል የማሳነስ አንዱን ክልል የማበላለጥ ስራ በፍጹም አይሰራም ይሄ ኢትዮጵያ ውስጥ ከዚህ በኋላ አይሰራም ኢትዮጵያ ሊኖራት የሚገባው የሬንጀር ብዛት ሁለት ነው እሱም መከላከያ ሰራይትና ፌዴራል ፖሊስ ብቻ ነው ከዚህ ውጭ ክልሎች ሊኖራቸው የሚገባው መደበኛ ፖሊስና አድማ ብተና ፖሊስ ብቻ ነው ከዚህ ውጭ ሁሉም ክልሎች ልዩ ኃይል አይኖራቸውም የክልል ልዩ ኃይል ለዘር የፖለቲከኛ ኃይል እየሆኑም ኢትዮጵያን ዋጋ አስከፍሏል ይህ ሲባል ግን ከመከላከያ ጋር አብሮ የሞቱ የቆሰሉ የልዩ ኃይል አባላት የሉም ማለት አይደለም ሶስት ዓመት ጦርነት ውስጥ የከተተንም ይሄ ነው ልዩ ኃይል ወደ መከላከያ ስራየት እንዲገባም የሚደረገው የኢትዮጵያን የግዛት አንድነት ለማስጠበቅ እንጂ ማንንም ለማስፈራራት አይደለም ይህም በጥናት ላይ ተመስርቶ ሁሉም ተስማምቶበት የተወሰነ ስለሆነ እናሳካዋለን ከዚህ በኋላም ኢትዮጵያ ውስጥ ባህል ስልጣን ይዛለ ማለት ዘበት ነው ይሄ በፍጹም አይሆንም ፖለቲከኞች በስራችን አትግቡ እኛም አንገባም ኢትዮጵያ አንድ የመከላከያ ሰራዊት ብቻ እንዲኖራት የምናደርገውን የሪፎርም ስራ እንቀጥላለን ኢትዮጵያ ውስጥ ህዝብ የመረጠው ብቻ አንድ መንግስት ይኖራል ከዚህ ውጭ በጉልበት ኢትዮጵያ ውስጥ ስልጣን ይይዛለ ማለት አይታሰብም ብለዋል ጀኔራሉ በኢትዮጵያ ለቀናት የቆየው የዓለም የገንዘብ ድርጅት የባለሙያዎች ቡድን ከባለስልጣናት ጋር ያደረገው ውይይት አወንታ እርምጃ እንደታየበት ድርጅቱ ትላንት ባወጣው መግለጫ አስታውቋል የድርጅቱ ባለሙያዎች ቡድን በአዲስ አበባ ከ10 ቀናት በላይ ቆይታ አድርገዋል ለኢትዮጵያ አገር በቀል የኢኮኖሚ ማሻሻያ ለሚደረገው የገንዘብ ድጋፍ የቴክኒክ ጥናቶች ለማድረግ ነበር ድርጅቱ በኢትዮጵያ ቆይታ ያደርገው ድርጅቱ ከሀገሪቱ ባለስልጣናት ጋር የተጀመረው ድርድር በቀጣዩ ሳምንት በዋሽንግተንና ከዚያም በኋላ እንደሚቀጥል ገልጿል ድርጅቱ የመንግስትን ሁለተኛ ምዕራፍ የአገር በቀል ኢኮኖሚ ማሻሻያ መርሃ ግብር በበጎ እንደተቀበለውም አውስቷል የጦር ኃይል ምክትል ጠቅላይ ታማዦር ሹም ጀኔራል አበባው ታደሰ የክልል ልዩ ኃይሎች በብሔር የተደራጁ መሆናቸው የህዝቦችን አብሮ የመኖር ሴት ይሸረሸራል በማለት ለፋና ብሮድካስት በሰጡት ቃለ ምልልስ ተናግረዋል የክልል ልዩ ኃይል መልሶ የማደራጀት ተግባር አሁን ላይ የተጀመረ አለመሆኑን የጠቀሱት ጀኔራል አበባው የክልሉ ልዩ ኃይል አወቃቀር ከድርጅት ህጋዊነት የሌለውና አወቃቀሩ ጉድለት የነበረበት መሆኑን ጠቅሰዋል ጀነራል አበባው ልዩ ኃይሎች መከላከያ ሰራዊትን የሚገዳደሩ አካላት መሆን መቻላቸው አንዱ ስጋት መሆኑን ይህም ከአራት ዓመት በፊት መንግስት በጥናት የለየው መሆኑን ገልጸዋል መንግስት ልዩ ኃይሎችን መልሶ ከማደራጀት አልፎ በሙሉ የመበተን ዓላማ እንደሌለው ጀነራል አበባው ጠቅሰዋል ክልላዊ መንግስት የክልሉ ልዩ ኃይሎችን መልሶ የማደራጀት እንቅስቃሴ በሁሉም ክልሎች ሁንታ ወደ ተግባራዊ እንቅስቃሴ የተገባበት ወሳኝ ተግባር መሆኑን ትላንት ማምሻውን ባወጣው መግለጫ አስታውቋል የክልሉ ልዩ ኃይሎች በየካምፓቸውና በምድብ አካባቢያቸው ተረጋግተው በትግስት እንዲጠብቁ የክልሉ መንግስት በመግለጫው አሳስበዋል የክልሉን ህዝብ መብትና ጥቅም የሚጻረሩ ውሳኔዎችን ተፈጻሚ እንደማያደርግ የገለጠው የክልሉ መንግስት የክልሉ ልዩ ኃይል እንዲበተን እየተደረገ መሆኑን በመጥቀስ የተሳሳተ መረጃ የሚያሰራጨው መረጃ ህዝቡን ልዩ ኃይል እንደሚበተን በማስረዳት የተሳሳተ ግንዛቤ እንዲይዝ በማድረግ ህብረተሰቡን እንደረበሸ ይህ በእንዲህ እንዳለ በሰሜን ወሎና ምዕራብ ጎንደር አንዳንድ አካባቢዎች ትላንት ከጉዳዩ ጋር በተያያዘ መንገዶችን የመዝጋት ተቃውሞ እየተደረገ እንደሚገኝ የአገር ውስጥ የዜና ምንጮች ዘግበዋል ኢሰመኩ የኤምኤስ ዩቲብ ጣቢያ ዘጋዊ ሳሙኤል አሰፋ በሸገር ከተማ አስተዳደር ቤታቸው የፈረሰባቸው ሰዎችን ለማነጋገር በሄደበት ፖሊስ ከመጋቢት 26 ጀምሮ ውከትና በጥብጥ ለማነሳሳት ሲሞክር ደርሼበታለሁ በማለት እንዳሰረው ትላንት ማምሻውን ባወጣው መግለጫ አስታውቋል የአማራ ሚዲያ ማዕከል ዋና አዘጋጅ አባይ ዘውዱም ከመጋቢት 27 ጀምሮ በአዲስ አበባ የፌዴራል መንግስት ምርመራ ቢሮ ውስጥ ታስሮ እንደሚገኝ የጠቀሰው የሰመኩ የዩኔታ ቲዩብ ዘጋቢ ገነት አስማማው ከትላንት ወዲያ በፖሊሶች ተይዛ ድብደባና እንግለት እንደደረሰባት የአዲስ አበባ ፖሊስ ኮሚሽን ውስጥ ታስራ እንደምትገኝ ገልጧል ፖሊስ ተጠርጣሪዎችን የሚይዝበት ከያዘ በኋላ የሚያስተናግድበት መንገድ የህግ ስርዓቱን የጠበቀና የተጠርጣሪዎችን ሰብዊ መብት ያከበረ እንዲሆን ኢሰመኩም ጠይቋል ሶስት ሀገራት ከሰሜን ኮሪያ የሚቃጣ የሳይበር ጥቃት እንደሚያሰጋቸው ገለጹ አሜሪካ የደቡብ ኮሪያ ኃይሎች ከመጋቢት ወር ጀምሮ ተከታታይ አመታዊ የጸደይ ልምምዶችን እያደረጉ መሆናቸው በኮሪያ ልሳነ ምድር ውጥረት እንዲነግስ አድርጓል በሰሜን ኮሪያ ሰርጎ ገቦች የተዘረፉ የክሪፕቶ ምንዛሪ ገንዘቦች ማዕቀቡ ለተደቀነባት ሀገር የጦር መሳሪያ መርሃ ግብሮችን የገንዘብ ድጋፍ ቁልፍ ምንጭ ነው ሲሉ የአሜሪካና አጋሮች ባለስልጣናት ገልጸዋል አሜሪካ ደቡብ ኮሪያና ጃፓን ሰሜን ኮሪያ የጦር መሳሪያ ፕሮግራሞቿን ለመደገፍ የምታደርገውን ተንኮል የሳይበር ተግባር በእጅጉ እንዳሳሰባቸው ባወጡት የጋራ መግለጫ አስታውቀዋል በሰሜን ኮሪያ ሰርጎ ወገቦች የተዘረፉ የክሪፕቶ ምንዛሪ ገንዘቦች ማዕቀቡ ለተደቀነባት ሀገር የጦር መሳሪያ መርሃ ግብሮች የገንዘብ ድጋፍ ቁልፍ ምንጭ ነበር ሲሉም የአሜሪካና አጋሮቿ ባለስልጣናት ገልጸዋል የሰሜን ኮሪያ የኒኩሌርና እና የሚሳኤል ስጋት እየጨመረ ባለበት በዚህ ሳምንት የደቡብ ኮሪያ የኒኩሌር ልዑክ በአሜሪካና ጃፓን አቻዎቻቸው ጋር በሲኦል ተወያይተው የተገለለችውን ሀገር የጦር መሳሪያ ሙከራው ግዘዋል ሁለቱ በጋራ መግለጫቸው እንደተናገሩት በውጭ አገር ያሉ የሰሜን ኮሪያ ሰራተኞች ከተባረሩት መንግስታት ማዕቀብ ለመሸሽና ለሚሳኤል ፕሮግራም ገንዘብ ለማሰባሰብ የተጭበረበሩ ማንነቶችን እንዲሁም ሀገራትን መጠቀማቸውን እንደሚቀጥሉ በስጋት ደግመን እንገልጻለን ብለዋል እንዲሁም ሰሜን ኮሪያ እነዚህ ፕሮግራሞች በስርቆትና አስመስሎ በማቅረብ እንዲሁም በተንኮላ ዝል የሳይበር ተግባር መረጃን በማሰባሰብ እንዴት እንደሚደግፏቸው አሳስቦናል ያለው መግለጫው የዩኤን አባል ሀገራት የሰሜን ኮሪያ ሰራተኞችን ወደ ሀገራቸው ለመመለስ የመንግስታቱ ድርጅት የጸጥታ ምክር ቤት ውሳኔን እንዲያከብሩ አሳስበዋል የዩኤስ እና የደቡብ ኮሪያ ኃይሎች ከመጋቢት ወር ጀምሮ ተከታታይ ዓመታዊ የጸደይ ልምምዶችን እያደረጉ መሆናቸው በኮሪያ ልሳን ምድር ውጥረት እንዲነቅስ አድርጓል በደቡብ ኮሪያና አጋሮቿ ወታደራዊ ልምምዶች የተበሳጨችው ፒዮንግያንግ ከቅርብ ሳምንታት ወዲህ ወታደራዊ እንቅስቃሴዎችን እያሰፋች ነው አዳዲስ ትናንሽ ትናንሽ ጦርነቶችን ይፋ አደረገ እና በዩናይትድ ስቴትስ ውስጥ የትኛውን ቦታ ላይ ሊመታ የሚችል አህጉር አቀፍ ባለስቲክ ሚሳኤል ተኮሰ ልምምዶችና ሙከራዎች የከረረ ንግግር መለዋወጥ ፈጥረዋል ሐሙስ ዕለት ሰሜን ኮሪያ ዋሽንግተንና ሴኦል በወታደራዊ ልምምዳቸው ውጥረት ወደ ኒክሌር ጦርነት አፋፋ ድርሰውታል ሲሉን ከሰሷቸው የደቡብ ኮሪያ የኒኩሌር ዋና ደርዳሪ ኪም ጉን የሰሜን ኮሪያ የኒኩሌር ፍላጎት ኢኮኖሚንና ራሷን ከማጥፋት ዛቻ የዘለለ ነገር አይደለም ብለዋል ሰሜን ኮሪያ የኒኩሌር ጦር መሳሪያ ሁሉንም ችግሮቿን ሊፈታ የሚችል ምትሃታዊ ጦር ነው ብለዋል እንዲያምኑም ህዝቦቿን እያሳቷሳቷት ነው ተብሏል ኪም አርብለት በአሜሪካና ከጃፓን ባለሥልጣናት ጋር ባደረጉት ውይይት ይህንን ነበር የተናገሩት ጃፓን በሰሜን ኮሪያ ላይ የነበራትን የንግድ እገዳም ለሁለት ዓመታት ማራዘሟን ዕለት አስታውቃለች በመጨረሻም አንድ ጥናትና አካፍላችሁም ያንኮራፋሉ እንግዲያውስ እነዚህን መላዎች ይመክራችኋል በአሜሪካ ከ52 በመቶ በላይ ወጣቶች ሲተኙ የሚያንኮራፉ መሆናቸውን አንድ አዲስ ጥናት አሳይቷል ውሃ መጠጣት ከመኝታ በፊት ሙቅሻወር መውሰድና የአካል እንቅስቃሴ ማድረግ ከችግሩ የሚገላግሉ ፍቱን መላዎች ሆነው ተጠቅሰዋል ያንኮራፋሉ እንግዲያውስ እነዚህን መላዎች ይሞክሯቸው በአሜሪካ ከ52 በመቶ በላይ ወጣቶች ሲተኙ እንደሚያንኮራፉ አንድ አዲስ ጥናት አሳይቷል ዋን ፖል በ2000 ወጣቶች ላይ ያደረገው የዳሰሳ ጥናት የማንኮራፋት ችግር ምን ያህል ስር እየሰደደ መምጣቱን አመላክቷል በጥናቱ ውስጥ ከተሳተፉ ወጣቶች ውስጥ 53 በመቶ የሚሆኑት ያንኮራፋሉ አሊያም ከሚያንኮራፋ ሰው ጋር ይኖራሉ በዚህ ችግር ከመማረራቸውም የተነሳ ማንኛውንም እርምጃ ለመውሰድ ዝግጁ መሆናቸውን ተናግረዋል ይላል ጥናቱ ማንኮራፋታቸውን ያስቆማላሉት ሁለት በአመት በአማካኝ እስከ 600 ዶላር በማውጣት የማያደርጉት ያደርጉት የህክምና አይነት የለም ይላል ጥናቱ ከ42 በመቶ በላይ በዚህ ችግር ውስጥ ያሉ ሰዎች በቀዶ ጥገና ጭምር ከክፉ አባዚያቸው ለመላቀቅ ፍላጎት እንዳላቸው ተመላክቷል ማንቆራፋት እንቅልፍን በመበጥበጥ 38 በመቶ የሚሆኑ ጥንዶች አልጋቸውን እንዲለዩ ማድረጉን ጉድ ኒውስ ኔትወርክ ላይ የወጣው ጥናት አሳይቷል በመቶ የሚሆኑት የጥናቱ ተሳታፊዎች ችግሩ እንደማይቀረፍ ወደ ማመኑ መቃረባቸውም ተመላክቷል ጥናቱ ከማንኮራፋት ችግር ያወጣሉ ተብሎ በተሳታፊዎቹ የተመከሩ ነጥቦችን አካቷል ውሃ መጠጣት ከመኝታ በፊት ሙቅሻወር መውሰድ መውሰድና የአካል ብቃት እንቅስቃሴ ማድረግ የሚ የሚሉት በርካቶች እንደ ፉቱን መላ ተጠቅሰዋል ከዚህ በታች የተዘረዘሩትም በጥናቱ ተሳታፊዎች የተጠቆሙ መፍትዎች ናቸው አንደኛ ተጨማሪ ትራስ መጠቀም ሁለተኛ የአይን ጭንብል ማድረግ ሶስተኛ ከመኝታ በፊት አልኮል አለመጠጣት አራተኛ ሙቅሻውር መተኛት አምስተኛ ውሃብዝቶ መጠጣት ስድስተኛ የአካል ብቃት እንቅስቃሴ ማድረግ ሰባተኛ የጸረ ማንኮራፋት መድኃኒቶችን መውሰድ ስምንተኛ በጎን መተኛት ዘጠነኛ አፍንጫን በባዝሊን ማሸት አስረኛ ናና መብላት ወይም በሻይ መልክ መጠጣት የእንቅልፍ ባለሙያ ኦሊቫ ኦዜዞሎ ግን የጥናቱ ተሳታፊዎች ያቀረቧቸውን ምክሮች መሞከሩ ባይከፋም ቀጣዮቹ አራት መፍትሄዎች በበርካታ ባለሙያዎች የሚመከሩ መሆናቸውን ይናገራሉ በጎን መተኛት በጀርባ ተንጋሎ መተኛት የማንኮራፋት ችግርን ያባብሳል ወደ አልጋ ጠርዝ ጠጋ ብሎ በጎን መተኛት ግን ችግሩን ለመቀነስ ያግዛል ብለዋል ሁለተኛ እንደ መፍትሄ የጠቀሱት ክብደትን ማስተካከል ያልተመጣጠነ የሰውነት ክብደትና ማንኮራፎት እንደሚያያዙ ጥናቶች አመላክተዋል ከቀጫጭን ሰዎች ይልቅ ወፍራሞች ለችግሩ ተጋላጭ ናቸውና ክብደቶን ጤናማ ለማድረግ ይሞክሩ ትላለች ባለሙያ ሶስተኛ መድኃኒቶችን መውሰድ አፍንጫን የሚዘጋጉ ነገሮችን የሚከፋፍቱ በፈሳሽ መልክ የሚዘጋጁ መድኃኒቶች አሉ በሐኪም ትእዛዝ እነዚህን መድኃኒቶች በሚገባ መውሰድ ሌላው መፍትሄ ሆኖ ቀርቧል አራተኛው ከመኝታ በፊት አልኮል አለመውሰድ አልኮል መውሰድ የመተንፈሻ ጡንቻዎችን በማዛል ሥራዎቻቸውን በሚገባ እንዳይከውኑ ያደርጋል ይህም ማንኮራፋትን ያስከትላል የሚሉት የእንቅልፍ ባለሙያዋ ኦሊቫ ኦዜዜሎ ከመኝታ በፊት አልኮል መውሰድ እንደማይገባም ያሳስባሉ